ሰላም ለእናንተ ይሁን የጌታ ቤተሰቦች። ዛሬ የምናየው የእግዚአብሔር ሐሳብ የእግዚአብሔር ምሕረትን ማሰብ የሚል ነው። መነሻችን የሚሆነው ይሁዳ 1 ቁጥር 19 እና 20 መጽሐፍ ሲናገር፣ ይሁዳ 1 ምዕራፍ ነው ያለውና ከ1 እስከ 19 በኩል እስከ 19 አይሚን ያለው ቁጥር ስለ የተወሰኑ ሰዎች ይናገራል። እነሱ ደግሞ ዘመን መጨረሻ ላይ የሚገለጡ የቃየል መንገድ የተከተሉና የበለዓምን መንገድ የተከተሉ ብሎ የሚያስቀምጣቸው ውሃ የላቸው ደመና ብሎ የሚናገርባቸው መንፈስ የሌለባቸው ስጋውያን ብሎ የሚለዋቸው ሐሰተኞች ከተናገረ በኋላ ስለኛ የተናገረው አንድ ቃል አለዛ። እናንተ ግን በመንፈስ እናንተ ግን የሚለው ራሱ ላለፉ 19 ቁጥሮች የሚያፈርስ 10ኛ 20 21 ቁጥር ሌላ ምዕራፍ መሻጎሪን ያመለክታልና፣ እናንተ ግን አለ በመንፈስ ቅዱስ የጸለያችሁ የእግዚአብሔር የዘላለማው ሐሳብ በተለይ የእግዚአብሔር ምሕረትን እያሰባችሁ የሚል ቃል አለ። አሃ የእግዚአብሔር ምሕረት የሚታሰብ ነገር ነው። በነገራችን ላይ ምሕረት ሲባል ብዙ ሰው የሚመስለው ከኃጢአት ይቅርታ መገላገል ወይም ከኃጢአት ጋር የሚያያዝ ነው የሚመስለው። ምሕረት ከኃጢአት የሚያያዝ ነገር ብቻ አይደለም። መርሲስ ነው የሚለው በእንግሊዝኛው፣ ምሕረቶች ነው የሚለው። መዝሙረ ዳዊት 136 ስታዩት ከ20 ከ30 በላይ ጊዜ ስለ ምሕረቱ አመስግኑት የሚለው እሱ ከግብፅ ከጨኳኛ ስርዓት ነፃ አውጥቶናልና ስለ ምሕረቱ አመስግኑት ይላል። አሁን እዛ ጋር ኃጢአት አይደለም የሚናገረው፣ እርዳታው ወይ ረድኤቱ ነው የሚናገረው። ወይ እሱ ከመከራ አውጥቶናልና እሱ ስለ ምሕረቱ አመስግኑት ይላል። እሱ ከባርነት አላቆናልና ስለ ምሕረቱ። ስለዚህ ምሕረቱ ሲባል ከኃጢአት ጋር ብቻ ሳይሆን እርዳታው፣ ደገፉ፣ ኃይሉ፣ አሰራሩ ለማለትም ጭምር የተናገረበት ነው። ስለዚህ መጽሐፍ ቅዱስ ሲናገር ቅዱሳን ስለ ምሕረቱ እያሰባችሁ የሚለው ለምንድን ነው? ዋይ የሚለው ጥያቄ 90% ከሰይጣን ነው። አንዳንድ ጊዜ መኪና አደጋ ካጋጠመን ለምሳሌ በጣም ያልበሰሉ ክርስቲያኖች ወይ ያልበሰልን ክርስቲያኖች ወይ የምንለው ነገር ለምን ግን ይህ አደጋ ያጋጠመኛል ነው የምንለው። በጣም የበሰሉ ክርስቲያኖች ደግሞ በዛው አደጋ ላይ የእግዚአብሔር ምሕረት ያስቡና እንኳን አልሞትን ይሄ የእግዚአብሔር ምሕረት ነው ብሎ ያመሰግናሉ። በስራ ማጣት ሪጀክት የተደረጉ ስራ የሌላቸው ሰዎች፣ በጣም ያልበሰሉ ክርስቲያኖች ዋይ እኔ ግን ስራ የለብኝ ገቢ የለብኝም ብለው ሲያጉረመርሙ፣ በሰል ያሉ ክርስቲያኖች ደግሞ ጤንነት ስለሰጠኝ እጅና እግር አይኔን ስለሚያይ አመሰግናለሁ ይላሉ። ሌሎች ምናልባት ሃርድሺፕ የሚያልፍ ኢኮኖሚ ክራይሲስ የገቡ ሰዎች ዋይ ግን ለምን ጌታ ብለው ትዳራቸው ያልቀናቸው፣ ስራ ያልቀናቸው፣ ህይወት ያልቀናቸው፣ አገልግሎት ያልቀናቸው፣ መንገድ በሚፈልጉት ነገር ህይወት ያልሄደላቸው ሰዎች ሲያጉረመሩ፣ በሰል ያሉ ሰዎች ደግሞ በዛ ውስጥ ያለ እግዚአብሔር ምሕረት ያስባሉ። ይህን ነገራቸው አንድ ሰው አጋንንት መካከላችን ቆመው ያመልካሉ ለምን ብሎ ለምን ብሎ አንድ ሰው ሲያጉረመርም አየውና እንዲህ አለው አንድ አገልጋይ፣ ሰማይ ተከፍቶ አለ ጥግ ለጥግ ተጠጋግቶ እንደተከመሩ የሰው ህይወትን ለመብላት የተዘጋጁ አጋንቶች ብታይ ደግሞ የእግዚአብሔር ምሕረት አይተህ ማመስገን ነበር ባመሰገንክ ነበር አለው። ስለዚህ በእያንዳንዱ በሚያጋጥመን ነገር ዋይ ለምን ሳይሆን እዛ ውስጥ የሚከሰተው የምታየው የእግዚአብሔር ምሕረት ማሰብ ይገባናል። ጠዋት ተነስታችሁ ዛሬ ምሽት ነግራችሁ ህይወት፣ ትዳር፣ አገልግሎት፣ ኑሮ እንደምን ተፈልጉት ያልሄደላችሁ ሰዎች ጠዋት ተነስታችሁ መኖራችሁ ራሱ ይያጥቆል ስጦታ ስለሆነ ማመስገን ይገባችኋል። የእግዚአብሔር ምሕረት ነው። ኑር ያለው ቀን ተጨመረልኝ ብላችሁ ኮሮና ቫይረስ መያዝህ ዋይ ማለት አያሰኝህም። ከዛው ነፃ መውጣት ግን የእግዚአብሔር ምሕረት ማሰብ አለብህ። ስለዚህ በእያንዳንዱ የህይወት ኤሪያ ካስተዋል ነው የእግዚአብሔር ምሕረት አለና እሱን አይተን ማመስገን ይገባናል። ጀምሩት፣ ቁጠሩት፣ ይሆንላችኋል። ሻሎም። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት። ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ፣ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈውን ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል።